በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 1 ምስጉን ነው በዝንጎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንበር ያልተቀመጠ ሰው የእግዚአብሔር ሕግ ብቻ ፍቃድ የሆነ፣ ሕጉንም በቀንና በሌሊት የሚያስብ። እርሱ በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራው ሁሉ ይከናወንለታል። ኀጥኣን እንዲህ አይደሉም፣ እንዲህም አይደሉም። ነገር ግን ንፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጎች በፍርድ ኀጥኣንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኀጥኣን መንገድ ግን ትጠፋለች። መዝሙር 2 ትንቢት ስለ ክርስቶስ። አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆቹም በእግዚአብሔር በመሲሁ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛም በጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያ ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምሁ። በተቀደሰው ተራራ በጽዮን ላይ የእግዚአብሔር ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ለምነኝ፣ አሕዛብን ለርስትህ፣ የምድርን ዳርቻ ለግዛት እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሠሪ ዕቃም ትቀጠቅጣቸዋለህ። አሁን እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቈጣ። እናንተ ከጽድቅ መንገድ እንዳትጠፉ፣ ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አልዋት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽሁ፣ ከተቀደሰው ተራራውም ሰማኝ። እኔ ተኛው አንቀላፋውም፣ እግዚአብሔር አንስቶኛልና ተነሣሁ። ከሚከቡኝና በእኔ ላይ ከሚነሱ ከአእላፋት አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ በከንቱ የሚጠሉኝን ሁሉ መትተሃልና። የኀጥኣን ጥርስ ሰብረሃልና፣ ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው። መዝሙር 4 እግዚአብሔርም በጠራው ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ፣ ይቅርም አለኝ፣ ጸሎቴን ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትን ለምን ትሻላችሁ? እግዚአብሔር በጻድቁ እንደ ተገለጠ እወቁ። እግዚአብሔር ወደ እርሱ በጮኽሁ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅም መሥዋዕት ሠዋ፣ በእግዚአብሔርም ታመኑ። በጎም ማን አሳየናል የሚሉ ብዙዎች ናቸውና። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልባችን ደስታን ጨመርህ። ከስንዴ ፍሬና ከወይን ዘይትም ይልቅ በዛ። በእርሱ በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በተስፋ አሳድረኸናልና።
አቤቱ አንተ ብቻም በተስፋ አሳድረኸኛልና። መዝሙር 5 አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመኔን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና። በማለዳ ቃሌን ስማኝ፣ በማለዳ በፊትህ እቆማለሁ እገለጥልሃለሁም። አንተ በደልን የማትወድድ አምላክ አይደለህምና ክፉዎች ካንተ ጋር አያድሩም። ዓመፀኞች በዓይኖችህ ፊት አይኖሩም። ዓመፅ አድራጊዎች ሁሉ ጠላ፣ ሐሰት የሚናገሩት ሁሉ ትጥላቸዋለህ። ደም አፍሳሹና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤት እገባለሁ። አንተም በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅ ምራኝ፣ ለጠላቶቼ መንገዴን በፊት አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው እንደ ተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገረ ሰሪነታቸውም ይውደቁ። እንደ ሐሰታቸውም ብዛት አሳዳቸው። አቤቱ እነርሱ አሳዝነዋልና በአንተ የሚታመኑት ሁሉ ግን ደስ ይላቸዋል። ለዘላለሙ ደስ ይላቸዋል፣ በእርሱም ታድራለህ። ስምን የሚወድዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርካለህና አቤቱ እንደ አላባሽ ጋሻ ከለልኸን። መዝሙር 6 አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውኳልና ፈውሰኝ። ነፍሴ እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት የሚያስብ የለምና በሲኦልም ያመሰግንህ ማን ነው? በጭንቀቴ ደክሜያለሁ። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጡ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ ረጀው። ዓመፃን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶአልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጐስቅሉም፣ ወደ ኋላቸውም ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙር 7 አቤቱ አምላኬ በአንተ ታመንኩ፣ አትጣለኝም። ከሚከቡኝ ሁሉ አድነኝና አውጣኝ። ነፍሴ እንደ አንበሳ እንዳይነጥቋት የሚያድንና የምታደግ ሳይኖር። አቤቱ አምላኬ እንዲህ ካደረግሁ ዓመፃ በእጄ ቢኖር። ክፉ ላደረጉብኝም ክፉ መልሼላቸው ቢሆን ጠላቶቼን ራቁቴን ይጣሉኝ። ጠላቴ ነፍሴን ያሳዳት ያገኛትም፣ ሕይወቴን በምድር ላይ ይርገጣት። ክብሬንም በትቢያ ያዋርደው። አቤቱ በመዓትህ ተነስ፣ በጠላቶቼ ላይ ተነስባቸው። አቤቱ አምላኬ ባዘዝከው ሥርዓት ተነስ። የአሕዛብ ጉባኤ ይከብብሃል። ስለዚህ ወደ አርያም ተመለስ፣ እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅህ ፍረድልኝ፣ እንደ የዋህነትህም ይሁንልኝ። የኃጥአን ክፋት ያልቃል፣ ጻድቃን ግን ታቀናቸዋለህ። እግዚአብሔር ልቦናና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል፣ ልበ ቅኖችም የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜ ጥፋትን አያመጣም፣ ባትመለሱ ግን ሰይፉን ይመዝዛል። ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት። ፍላጾቹን የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፁ ተጨነቀ፣ ጭንቅን ጸነሰ፣ ኀጢአትን ወለደ። ጉድጓድም ማሰ ቆፈረም። ባደረገው ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል። ዓመፃው በአናቱ ላይ ትወርዳለች። እግዚአብሔር እንደ ጽድቁ መጠን አመሰግነዋለሁ።
ለልዑል እግዚአብሔር ስም እዘምራለሁ። መዝሙር 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ምስጋና በሰማዮች ላይ ከፍ ከፍ ብሎአልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ። ስለ ጠላትና ግፈኛን ታጠፋ ዘንድ የጣቶችን ሥራ ሰማዮችን አንተ የሠራቸውን ጨረቃና ከዋክብትን እናያለን። ታስቦ ዘንድ ሰው ምንድነው? ትጎበኘው ዘንድ የሰው ልጅስ ምንድነው? ከመላእክት ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው። በእጆች ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት። በጎቹንም በሬዎቹንም ሁሉ ደግሞም የምድረ በዳውን እንስሳዎች፣ የሰማይንም ወፎች፣ የባሕርንም ዓሣዎች፣ በባሕር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙር 9 አቤቱ በፍጹም ልቤ አመሰግንሃለሁ፣ ተአምራትን ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይታመሙ፣ ክብሬንም ከፊትህም ይጥፉ። ፍርዴና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋን ላይ ተቀመጥ። አሕዛብን ገሠጽ፣ ዝንጎች ጠፉ፣ ስማቸው ለዘላለም ደመሰስ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስ። ዝክራቸውንም በአንድነት ታጠፋለ። እግዚአብሔር ግን ለዘላለም ይኖራል። ዙፋኑን ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብን በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆኖአቸዋል። እርሱ በመከራቸው ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ በአንተ ይታመናሉ። አቤቱ የሚሹ አትተዋቸውምና በጽዮን ለሚኖር እግዚአብሔር ዘምሩ፣ ለአሕዛብም ሥራውን ንገሩ። ደማቸው የሚመራመር እርሱ አስቦአልና የድሆች ጩኸት አልረሳምና። አቤቱ ይቅር በለኝ፣ ጠላቶች የሚያመጡብኝም መከራይ። ከሞት ደጃፎች ከፍ ከፍ የሚያደርገኝ ምስጋናን ሁሉ እናገር ዘንድ። በጽዮን ልጅ በደጆቿ በማዳን ደስ ይለናል። አሕዛብ በሠሩት በደላቸው ጠፉ፣ በዚያች በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል። ኀጢአተኛ በእጆቹ ሥራ ተጠመደ። ኀጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔር የሚረሱ አሕዛብ ሁሉ። ድሃ ለዘላለም የሚረሳ አይደለምና፣ ችግረኞችም ተስፋቸው ለዘላለም አያጡም። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብ በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም። አሕዛብ ሰዎች እንደሆኑ ይወቁ። አቤቱ ለምንስ ርቀህ ቆምህ? በመከራ ጊዜ ስለምን ቸል ትላለህ? በኀጢአተኛ ትዕቢት ድሀው ይናደዳል፣ ባሰቡት ተንኰላቸው ይጠመዳሉ። ኀጢአተኛ በነሱ ፍቃድ ይወሰዳል። ዓመፀኛ ይባረካል፣ ኀጢአተኛ እግዚአብሔርን አበሳጨው። እንደ ቁጣው ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገድ ሁሉ የረከሰ ነው። ፍርድ በፊቱ የፈረሰ ነው። ጠላቶቹን ሁሉ ይገዛቸዋል። በልቡ ይላል፣ ለልጅ ልጅ አልታወክም፣ ክፉ አያገኘኝም። አፉ መርገምና ሽንገላን የተመላ ነው። ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሻምቃል ያድናልም። ንጹዓንም በስውር ይገድል ዘንድ ዓይኖቹም ወደ ድሃ ይመለከታሉ። አፉ መርገምና ሽንገላን የተመላ ነው። ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያድናልም። ንጹዓኑ በስውር ይገድል ዘንድ ዓይኖቹ ወደ ድሃ ይመለከታሉ። እንደ አንበሳ በጉድጓድ በስውር ይሸምቃል። ድሃውን ለመንጠቅ ያደባል፣ ድሃውን ይነጥቀዋል።
ይስበዋልም፣ በወጥመዱም ያዋርደዋል። ይጎብጣል፣ ድሃውም በገዛ ጊዜ ይወድቃል። በልቡም ይላል እግዚአብሔር ረስቶኛል፣ ፈጽሞ እንዳይ ፊቱም መለሰ። አቤቱ አምላክ ሆይ ተነስ፣ እጅ ከፍ ከፍ ትበል። ድሆችን አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። አንተ ድካምና ቁጣ እንድትመለከት ታያለህን? በእጅ አሳልፈ እንድትሰጠው እንግዲህ ድሃ በአንተ ላይ ተጣላን። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛና የክፉውን ክንድ ስበር፣ ስለ እርሱም ኃጢአቱ ትመረምራለች አትገኝምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆቹን ምክር ሰማ፣ ጆሮም የልባቸውን ሐሳብ አዳመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። መዝሙር 10 በእግዚአብሔር ታመኑ፣ ነፍሴ እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖቹም በስውር ይነድፉ ዘንድ አንተ የሠራውን እነሆ እነርሱ አፍርሰዋልና። ጻድቅ ምን አደረገ? እግዚአብሔር በቤተ መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ የሰው ልጅ ይመረምራሉ። እግዚአብሔር ጻድቁና ኃጥኡን ይመረምራል፣ አመፃን የወደዳት ግን ነፍሱን ጠልቶአል። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ድን አውሎ ነፋስ የጽዋቸው ዕድል ፋንታ ነው። እግዚአብሔር ጻድቅ ነውና ጽድቅን ይወድዳል፣ ቅንነት ግን በፊቱ ታየዋለች።